إثيوبيا بكبابيو على مرغعات من جهونشنا وسيلو يعجبز أوتو قدام مينستر سامي شكري وكسو كارولاي بمكهدو يا رب ليك سب سبات عينتو شكري بعد رغوت نقدر إثيوبيا تنات ليالوت بوليسي مزازينو روال سيلو ماست انجا قال أكلوم يسوماليا لوالوين نتنا يجزاتان دنتن دي كبر درياقر بوال كسوماليا راسواني جنت دلتشو سومالي لان ديك ايبهار دنبروان لإثيوبيا بلزبا مستك بلوتو يهاجروك انا لما اغنيت يتسمع ماتش باتي مقبابي اسانة دي بركات تاقراتن تقرات سوال يبان دين دالم يا رب ليك يبالاي أحمد أبول غهايت ببكولاتشو በሶማሊ ላንድና በኢትዮጵያ መካከለ የተደረሰው የባህር ጉዳይ ስምምነት ዓለም አቀፍ ግን በግልጽ የጣሰ ነው በማለት አውግዟል የአረብ ሊግ የሶማሊያን ሉዓላዊነትና የግዛት አንድነት ይጥሳል ያለውን የመግባቢያ ሰነድ ውድቅ ያደረገውን የሶማሊያን መንግስት እንደሚደግፍ መግለጻቸውን አጃንስ ፍራንስ ፕረስ ዘግቧል السودان كمسرق أفريقيا يلمات بين منغستات إيغاد غيالات انغنينيونات ما قواردوان استاوكتش يهاجريتو يتو قدام منستر تنانت باوتو مغلج عام منغست إيهنيو سنو إيغاد يهاجريتو نيلو علاوينات بمتاس يفتلو دراشون هاي المري محمد حمدان داقالون لسب سباب مغابزون هنون عمل كتوال داقالون نغا حاموس يوغاندا بميكهيدو يهيغاد قباين بميكهيو زاري مارغاقت أچو تزقبال ስምንት አባላት ያሉት ኢጋድ ከሳውዲ አረቢያና ከአሜሪካ ጋር በመሆን በሱዳን መንግስትና ፈጥኖ ደራሹ ኃይል መካከል ሰላም እንዲወርድ የሽምግልና ጥረት ሲያደርግ ቆይቷል ሆኖም ጥረቱ ውጤት አላስገኘም በሱዳን ጦር ኃይልና በፈጥኖ ደራሹ ኃይል መካከል ውጊያ ከተጀመረ 9 ወራት ተቆጥሯል ባለፉት 2 ወራት በውጊያ በላይነቱ መያዙ የሚነገርለት የፈጥኖ ደራሹ ኃይል አዛዥ ሐምዳን ዳጋሎ በቅርቡ በዩጋንዳ በጅቡቲ በኢትዮጵያ በኬንያ በደቡብ አፍሪካና በሩዋንዳ ጉብኝቶች አካሂደዋል ኢጋድ ለሱዳን መንግስት ውሳኔ እስካሁን ምላሽ አልሰጠም በደቡባዊ ናይጄሪያ ግዛት ትናንት ማምሻውን በደረሰ ፍንዳታ 3 ሰዎች ሲሞቱ 77 ሰዎች መጎዳታቸውን ባለስልጣናት አመለከቱ ፍንዳታው የደረሰው ከ20 በላይ ህንጻዎች ባሉበት አካባቢ ሲሆን የህይወት አድን ሰራተኞች በዛሬው ዕለት ከፍርስራሹ ውስጥ የተጎዱትን ሲያወጡ መዋላቸው ተገልጿል እስካሁን የተገኙ መረጃዎች እንዳመለከቱት ፍንዳታው የደረሰው ለህገ ወጥ የማዕድን ማውጣት ተግባር በተከማቹ የሚፈነዱ ቁሶች ምክንያት ነው በስፍራው የህይወት አድን ሰራተኞችን ማሰማራታቸውን ያመለከቱት የኦዮ ግዛት ሀገረ ገዢ የጉዳቱን ሰለባዎች ፍለጋው መቀጠሉን አመልክተዋል የሚፈነዱትን ቁሶች ማን እንዳከማቸ እስካሁን ያልተገለጸ ሲሆን በዚህ ምክንያት በፖሊስ የተያዘ ማለመኖሩ አሶሲየትድ ፕረስ ዘግቧል እንዲያም ሆኖ ምርመራው መቀጠሉን ባለስልጣናት መናገራቸውን አመልክቷል ጉዳት የደረሰባቸው አብዛኞቹ የመጀመሪያ ህክምና እርዳታ እያገኙ ወደ ቤታቸው መመለሳቸውንም ዘገባው አክሎ ገልጿል በኢራን የሚገኙ አምባሳደሮን ወደ ሀገሯ ጠራች ለጊዜው ወደ ሀገራቸው የሄዱት የኢራን አምባሳደርም ወደ ግዛቷ እንዳይመለሱ አሳሰበች ኢራን ትናንት ፓኪስታን ላይ ያካሄደችው የአየር ጥቃት የሱኒ ተገንጣይ ታጣቂዎች ላይ ያነጣጠረ ነው ብትልም ድርጊቱ ሉዓላዊነትን የተዳፈረ ነው በማለት ፓኪስታን አጥብቃ አውግዛለች በጥቃቱ ሁለት ልጆች መገደላቸውን ሌሎች 3 ሴት ልጆችም መጎዳታቸው ነው የተገለጸው የፓኪስታን ውጭ ጉዳይ ሚኒስቴር ቃል አቀባይ ሙንታዝ ዛሃራ ባሎች ሀገራቸው በሉዓላዊነቷ መደፈር ምክንያት ያሳለፈችው ውሳኔ ዛሬ ይፋ አድርጓል ፓኪስታን ሪዘርቭስ ዘ ራይት ፓኪስታን ለዚህ ህገወጥ ድርጊት ምላሽ መስጠት መብቷን ተጠብቃለች ለሚከተለው መዘዝ ኃላፊነቱ ደግሞ በቀጥታ የኢራን ይሆናል ይህን መልእክት ለኢራን መንግስት አስተላልፈናል በተጨማሪም አምባሳደራችንን ከኢራን ለመጥራት መወሰናችንን በተጨማሪም በአሁኑ ጊዜ ኢራንን በመጎብኘት ላይ የሚገኙት በፓኪስታን የኢራን አምባሳደርም ለጊዜው ወደዚህ ሊመለሱ እንደማይችሉ አሳውቀናቸዋል ከዚህም ሌላ ለጊዜው በፓኪስታንና ኢራን መካከል በከፍተኛ ደረጃ ያሉ ወይም የታቀዱ ጉብኝቶች በቀጣይ ቀናት እንዲታቀዱ ወስነናል አምባሳደሮቹን በተመለከተ ፓኪስታን የወሰደችው እርምጃ በሁለቱ ተጎራባች ሀገራት መካከል የነበረውን ግንኙነት ውጥረት ውስጥ የከተተ ቢሆንም
إيران اسكاهم ملاشال ستأجم بسرائيل نا ليبانوس مكاكل ورناتو يمي باباسكو هنا كفتانيا دقاس كتلال سلو يتبابرو منغستاد درجت وانا صحافي استنقاقو بمكاكل انيو مسراك يتسفا فايمت دوت ورنات بتالي بسرائيل نا ليبانوس مكاكل بسفات يمي كتلكو هنا كفتانيا ودمت لي كتل اندميشل أنطونيو غوتريش أساسبوال بداوس سويسرلاند بمكايل بميغنيو يعالم ايكونومي غوباي لا يتغنيوت غوتريش غازا لا يالبردو طورنات نا طقات ود اسرائيل ليبانوس دنبرم تبابسو مقتلو اساسابي مهونون تناغروال كغازا يتزامتو طورنات بليبانوس نا اسرائيل مكاكل ود مولو غي مشغاغر كونه ادغاو لا كبابيو يكفا ليهون اندميچل ماساسبوال سبين اوفر እየተዛመተ ያለው ጦርነት ከሊባኖስ ጋር አጠቃላይ ግጭት ከመስከተሉም በላይ ከፍተኛ ጥፋት ይሆናል። በሚቻለው ሁሉ ይህ እንዳይከሰት ማድረግ አለብን። በቀይ ባህር አካባቢ የምናየው ሁሉ በዚህ የሚያበቃ አይመስልም። ጋዛ ላይ ያለው የሰባዊ ሁኔታ መላሽ መስጠት አለብን። ችግሩ እንዳይባባስ እየተከላከልን ሰባዊ የተኩስ አቁም ማድረጉ አስፈላጊ ነው። ታጋቾቹን መልቀቅ በጣም አስፈላጊ ነው። እነዚህን ችግሮች ሁሉ ማስወገድ በጣም ወሳኝ ነው። ሆኖም ግን السلام هنا فلسطين من دينورو يهولت من قصتات مفتيه لمكاكلين يوم السراك سلام مسارات بمهنو بزيرا قد يعلم اكفون معبرسب قرط ان ينت لان ديننا لمترشا جزي ماغنيتي نور بنا بملو عالم تتأياك ان تيلي لبت فاتية تايي مهنون يعملكتو تيتبابرو من قصتات درجت وان ناس احافي عندان تاقرات بمان نيو مواغا يراسات شون تقم لماس كبر يموكرو نوصيلو تجتوال ማከላዊ ታይላንድ ውስጥ በሚገኝ የርጭት ፋብሪካ በደረሰ ፍንዳታ ቢያንስ 18 ሰዎች ሳይሞቱ እንዳልቀሩ ተነገረ። ቀደም ሲል የሟቾች ቁጥር 20 እንደሚሆን ቢነገርም ህይወት ለማዳን ከተሰማሩ ወገኖች የሞቱት 18 ሰዎች መሆናቸውን መረጋገጡን አጃንስ ፍራንስ ፕረስ ከባንኮክ በላከው ዘገባ አመልክቷል። አደጋው ከሰሜናዊ ባንኮክ 120 ኪሎ ሜትር ርቀት ላይ በመትገኘው ሱፋምቡሪ ክፍለ ሀገር የተከሰተው በሀገሪቱ ሳታቆጣጥር ዛሬ ከቀትር በኋላ መሆኑን የተገለጸው የክፍለ ሀገሩ ሀገረ ገዢ ለሮይተርስ እንደተናገሩትም በስፍራው ካደጋው የተረፈ ሰው የለም። ለፍንዳታው መንስኤ ስለሆነው ነገር እስካሁን የተገኘ መረጃ አለመኖሩን ተገልጿል። በጠነከረው የክረምት ቅዝቃዜ ምክንያት በዛሬው ዕለት በጀርመን የንግድ ከተማ ፍራንክፈርት በርካታ በረራዎች መሰረዛቸው ተነገረ። በዚህ የሰሜኑ ንፍቀ ክበብ የክረምት ወቅት ሰሞኑን ጀርመን ላይ ቅዝቃዜው የጠና ሲሆን ከባድ በረዶና በረዶ አዘል ዝናብ ከዛሬ ጀምሮ ባሉት ቀናት በመላ ጀርመን ተጠናክሮ እንደሚወርድ ተገልጿል። በተለይም በደቡብ ምዕራብና ማከላዊ ጀርመን አካባቢዎች ከዜሮ በታች በሆነው ቅዝቃዜ እስከ 40 ሴንቲሜትር የሚደርስ በረዶ እንደሚወርድ መንገዶችም አንሸራታች ሊሆኑ እንደሚችሉ ማስጠንቀቂያዎች እየተሰጡ ነው። በዚህ የአየር ሁኔታ ምክንያትም ትምህርት ቤቶች የተዘጉባቸው አካባቢዎች መኖራቸው ተገልጿል። የፍራንክፈርት አውሮፕላን ማረፊያ ለዛሬ ካቀዳቸው 1047 በረራዎች 570ውን መሰረዙን የድርጅቱ ቃል አቀባይ ለዜና ምንጮች ተናግረዋል። በተመሳሳይ የሙኒክ አውሮፕላን ማረፊያም ከ650 በረራዎች 250ውን መሰረዙን ዛሬ ጠዋት አስታውቋል። ሉፍታንዛ መንገደኞች ከቤታቸው ከመነሳታቸው አስቀድመው በረራዎቻቸው አለመሰረዛቸውን እንዲያጣሩ ኢትዮጵያ በአካባቢው አለመረጋጋት ምንጭ የሆነች ነው ሲሉ የግብጽ የውጭ ጉዳይ ሚኒስትር አወቀሱ። ሳሚ ሹክሪዝ ካይሮ ላይ በሚካሄደው የአረብ ሊግ ስብሰባ ተገኝተው ባደረጉት ንግግር የኢትዮጵያ የተናጠል ያሉት ፖሊሲ መዘዝ ይኖረዋል ሲሉ ማስጠንቀቀዋል። ሱዳን ከምስራቅ አፍሪካ የልማት በይነመንግስታት ኢጋድ ጋር ያላትን ግንኙነት ማቋረጧን አስታወቀች። በደቡባዊ ናይጄሪያ ግዛት ትናንት ማምሻውን በደረሰ ፍንዳታ 3 ሰዎች ሲሞቱ 77 ሰዎች መጎዳታቸውን ባለስልጣናት አመለከቱ። ኢራን ፓኪስታን ግዛት ውስጥ ያካሄደችውን ጥቃት ተከትሎ በሁለቱ ሀገራት ግንኙነት ላይ ውጥረት ነግሷል። በዛሬው ዕለት ፓኪስታን በኢራን የሚገኙ አምባሳደሯን ወደ ሀገሯ አጠርታለች። ለጊዜው ወደ ሀገራቸው የሄዱት የኢራን አምባሳደርም ወደ ግዛቷ እንዳይመለሱ